ሀይ ህሉና መለሰ ነኝ። ዛሬ ስለ አሬሊስት አስረዳችኋለሁኝ። አብራችሁን ቆዩ። አሬሊስትን ለመስራት በመጀመሪያ አዲስ ክላስ እንፈጥራለን። የምንፈጥረውም ክላስ ሜን ሜትድ ነው የሚሆነው። ኒው ጃቫ ክላስ ትሉታላችሁ። ሜን ሜትድ ነው የሚሆነው። ስለዚህ እዚህ ጋር የምንለው አሬሊስት ኤግዛምፕል እለዋለሁ። ከዛ ኢንክሉድ ሜን ሜትድ ትሉታላችሁ። ከዛ ኦኬ ትለጋላችሁ። መጀመሪያ ስትጀምሩ ክላሱን ከፈጠራችሁ በኋላ ስትጀምሩ መጀመሪያ ኢምፖርት የምታረጉን ነገር አለ። ኢምፖርት ጃቫ ዳዩትል አሬሊስት ታረጋላችሁ። ይህን የምታረጉበት ምክንያት ጃቫ ጄዲኬ ውስጥ ያዘጋጀው ላይብራሪ አለ። እኛውን ከዚህ በፊት የፈጠርናቸው ክላሶች ምናምን አሉ አይደለ? ለሱ ያዘጋጃቸው ኢምፖርት የሚደረጉ ላይብራሪዎች አሉ። እሱስ ደግሞ አሬሊስት አለን። ስለዚህ እሱን ኢምፖርት እናረጋለን። ኢምፖርት ትሉታላችሁ። ከዛ ጃቫ ዳት ዩትል ዳት አሬሊስት ትሉታላችሁ። ከዛ በኋላ ኢምፖርት ያደረገዋል ማለት ነው ሁሉንም የአሬሊስት ዳታ ታይፓችን። ስለዚህ አሁን አሬሊስታችን እንፍጠር። አሬሊስታችን የሚጠቅመን እንደ አሬ ነው። አሬ ከዚህ በፊት ባስረዳችሁ ክፍል ላይ እንዳለው አሬ ነው የሚጠቅመን። የሚያደርግልንም ይሄኛው አሬ አሁን እስከ 10 ድረስ ካረጋችሁት፣ እንደዚህ አረጋችሁ እስከ 10 ድረስ ብትሰጡት ለአሬ እስከ 9 ድረስ ነው የሚሄደው። እስከ ፊክስድ የሆነ ቫሊዩ ድረስ ይሄድላችኋል። ከዛ በላይ መሄድ አይችልም። ይሄኛው ግን አሬሊስት ግን ከዛ በላይ መሄድ እንችላለን። ስለዚህ አሬሊስትን ለመፍጠር በመጀመሪያ አሬሊስት ትላላችሁ። ከዛ በኋላ እዚህ ጋር የምትፈልጉትን ስም መስጠት ትችላላችሁ። እኔ ግን ብዙ ጊዜ ፕሮግራመሮች የሚጠቀሙት ሊስት ብሎ ነው። ስለዚህ ሊስት ትላለሁ። እንደ ኦብጀክት እንደምትፈጥሩት ነው የምትፈጥሩት። ምክንያቱም መጀመሪያ ይሄኛውን ክላስ ኔሙን ትጽፋላችሁ። ክላስ ኔሙን የሚያገኘው እዚሁ ኢምፖርት ያደረገው ነው። ክላሱን ኢምፖርት ያደረግላችኋል። ከዛ በኋላ እዚህ ጋር እንደ ኦብጀክት ኢኳል ትላላችሁ። ኒው ትሉና ከዛ አሬሊስት ትላላችሁ ማለት ነው። በቃ ይሄ እንደ ኦብጀክት እንደምትፈጥሩት ነው የምታደረጉት። ይሄ የሚለየው ያው ትልቅ ታፒክ ሆኖ ነው የቀረበው፣ ብዙ ነገሮች ስለሚጠቅም እንደ አሬ ነው። እንትንም ላይ እንደዛው ነው፣ አሬም እንደዛው ነው። ኒው ብላችሁ ትፈጥራላችሁ። ኢምፖርት አድርጎልን ነው ሁሉንም ነገሮች የሚያስገባልን ከላይብራሪ። ስለዚህ አሁን እኔ ምጽፎ እንጽፋላችሁ። ሊስት ትላላችሁ፣ እዚህ ጋ ያወጣው ሊስት ነው። ከዛ ዳት አድ ትላላችሁ፣ አንድ አይነበሉ ከክላስ ከሰየዋችሁ ጋር። ከዛ በኋላ ፓስ ታደረጉለታላችሁ የምትፈልጉትን። እዚህ ጋር ስትሪንግ ማስገባት ትችላላችሁ። ሊስት ብላችሁ እንደገና አድ ብላችሁ ቡሊን ማስገባት ትችላላችሁ። ሊስት አድ ብላችሁ አድ ብላችሁ ኢንት ማስገባት ትችላላችሁ። እና ሊስት አድ ብላችሁ ቡሊን ማስገባት ትችላላችሁ። ቱ ፎልስ። እዚህ ጋር እንደዚህ ስታደረጉ አሬሊስት ላይ የምትፈልጉትን ማስገባት ትችላላችሁ። ነን ጀነሪክ ይባላል። እንደዚህ ሁሉንም ነገሮች የሚቀበልን ማለት ነው። ለን ጀነሪክ እናደርገዋለን፣ እንደፈለግን አድርገን እንጽፈዋለን። አሁን ይኛውን ፕሪንት አውት እንዲያደርግልን እዚህ ጋር ፎር ሉፕ እንሰራለን። ፎር ሉፕን የምንሰራው እንደዚህ ነው። ፎር ትላላችሁ። ፎር ኢች ሉፕ ነው የምንሰራው። ፎር ሉፕ ሳይሆን ፎር ኢች ሉፕ ነው የምንሰራው። ከዛ በኋላ እዚህ ጋር አሁን ፎር ኢች ሉፕ ትዝ ካላችሁ ፎር ላለኝ፣ ከዛ ስትሪንግ ላለኝ ወይም የሰጠው ዳታ ታይፕ ካለ እሱን እንጽፋለኝ። ከዛ በኋላ ቴምፕ ላለኝ፣ ከዛ በኋላ የአብጀክት ስሜን እንጽፋለኝ። ከዛ በኋላ እዚህ ጋር ሄድና ሲስተም ዳታ ወደ ፕሪንት ላይን ብዬ ቴምፕ ላለኝ ቴምፖራሪ ቫሪያብሉን ፕሪንት አውት እንዲያደርግ ይሄ እሱ አንዳንድ ሲሆን እንዲያወጣ። ግን እዚህ ጋም እንደዛ ማለት አንችልም፣ ስትሪንግ የለንም። እዚህ ጋ ያለው ስትሪንግ ብቻ አይደለም። ስትሪንግ አለን፣ ደብል አለን፣ ኢንት አለን፣ ቡሊን አለን። እነዚህም በሙሉ ስትሪንግ ብል ሁሉንም አያወጣልኝም፣ ኢረር ያወጣብኛል። እንደዛ እንዳይሆንብኝ ማድረገው ኦብጀክት ላለኝ ኦብጀክት ሳረግ ይሄኛው አሁን ኤክስቴንድ ተደርጓል። ከኢምፖርት ጃቫ ዩትል አሬሊስት ኤክስቴንድ ተደርጓል። ያው ሌላ ክላስ ምፈጥር ኦብጀክት የትኛውም ላይ አለ። ስለዚህ ይሄኛውን ኤክስቴንድ ስላደረገው ይሄኛውን ሳረግ አሁን ፕሪንት ኮምፓይል አድርጌ ራን ሳረገው ሴቭ ማድረግ አለብኝ። ኮምፓይል አድርጌ ራን ሳረገው ሁሉንም ፕሪንት አውት ያደርግልኛል። ሁሉንም ማለት ነው ኦብጀክት ብዬ ሁሉንም ፕሪንት አውት ያደርግልኛል። እንደዚህ እያደረግን ኢንቲጀሮችን ምናምን ዝም ብለን መፍጠር ተሰለቸን፣ እንደዚህ አድርገን አስቀምጠን መውጣት እንችላለን። ሁሉንም ማለት ነው ፕሪንት አውት ማድረግ እንችላለን። እንትን ደግሞ ከፈለግን ጀነሪክ እንዲሆን ከፈለግን አሁን ነን ጀነሪክ ነው። ነን ጀነሪክ ማለት ቅድም እንደነገርኳችሁ ከሆነ ማንኛውንም አይነት ዳታ ታይፕ ይኖረዋል። ቡሊን ይኖረዋል፣ ኢንቲጀር ይኖረዋል፣ ደብል ይኖረዋል እና ስትሪንግም ይኖረዋል። ግን አሁን የፈለግነው ጀነሪክ እንዲሆን ከፈለግን አንድ አይነት ዳታ ታይፕ እንዲኖረው ከፈለግን ከታች አዲስ አሬሊስት ኦብጀክት ትፈጥራላችሁ። እንደዚህ መጻፍ ትችላላችሁ። ሊስት ብላችሁ ከዛ ኢኳል ብላችሁ ኒው ሊስት ማለት ትችላላችሁ። እንደዚህ ማድረግ ትችላላችሁ ከፈለጋችሁ። እንደዚህ ማድረግ የምትችሉበት ምክንያት ሊስት የአሬሊስት ፓረንት ክላስ ነው። ከዚህ በፊት እንደነገርኳችሁ ከሆነ ወይም ሱፐር ክላስ ነው፣ ከላይ ያለ ዋናው ክላስ ነው። ይሄኛው አሬሊስት ከሊስት ነው ኤክስቴንድ የሚያደርገው። ስለዚህ እንደዚህ አድርገን መጻፍ እንጂ ቀለል አድርገን ለመጻፍ ነው ይሄኛውን። ስለዚህ ግሩፕ ሊስት ልበለው፣ ከዛ ኒው ሊስት ይሆናል። አሁን የፈለግነው ዳታ ታይፕ እንዲሆንልን የፈለግነው ስትሪንግ እንዲሆን የፈለግነው። ስለዚህ ስትሪንግ እንዲሆንልን እዚህ ጋራ ቼቭሮ ምልክቱ እናደርጋለን።
ቼቭራኖችን አረጋለሁ ሁለት ያንሳልና ይበልጣል እናረጋለን። ይሄኛው ምልክት HTML ፕሮግራሚንግ መታቁ ከሆነ ምንም አዲስ አይደለም ለእናንተ። ሶስት string blend ጽፋለ ከዛ እዚህም ጋር መጨረሻም ላይ እንደዛው string blend ጽፋለ ከዛ በኋላ እዚህ ጋር group list blend .add ትሉትና ከዛ በኋላ እዚህ ጋር የምትፈልጉትን ጽፋላችሁ። የምፈልገውን ነገር ልጻፍ። እዚህ ጋር እንደምታዩት ከሆነ እንዳለ add ብዬ የጻፍኳቸው እንትኖችን ነው stringsዎችን ነው። አሁን እነዚህን compile አርጌ ራም ባረጋው እዚህ ጋር chevron ምልክት ረስቻለሁ። እነዚህን list ያረጋችሁትን ወደ array list መልሷቸው። አሁን አልሰራም ብሎኛል ለምን እንደሆነ እንጃ። array list አርጓቸው። ከዛ በኋላ እዚህም ጋር string ሚል በchevron አስገቡ። ከዛ ከታች loop እንጽፋለ። አሁን loopን ምንጽፈው ከዚህ ኮፒ ላደርገውና ሉፑን ምንጽፈው እዚህ ጋር አሁን የምንፈልገው ዳታ ታይፕ አለን። ዳታ ታይፓችን ስትሪንግ ነው። ስለዚህ እዚህ ጋር ስትሪንግ እንላለን ከዛ በኋላ ቴምፕለን ዳት ሊስት ብለን እንጽፈዋለን ማለት ነው። ከዛ በኋላ ያወጣልና አሁን ይሄኛውን ኮምፓይል አርገን ራን ስናረጋው እዚህ ጋር እንተኔን መቀየር ኦብጀክት መቀየር አለብኝ። ኦብጀክታችን ግሩፕ ሊስት ነው። ግሩፕ ሊስት እንለዋለን። ከዛ በኋላ ራን እናረጋለን። እዚህ ጋር ዋርኒንግስ ፋውንድ ምናምን ሚለው ዝም ብሎ ነው። ራን ስትሉት ያው ከዚህ ከኤስኒት ከሚለው ጀምሮ ያወጣል ማለት ነው። እንዳለ እንደዚህ አድርገን በቀላሉ መቀየረን መጻፍ እንችላለን አሪ ሊስትን ተጠቅመን። ሌላው ደግሞ አሁን ኢንዴክስ ፖይንቱን ሪሙቭ ማድረግ ከፈለግን እያንዳንዱ ውስጥ እንደነገርኳችሁ ከሆነ ከዚህ በፊት አሬ እንደዚህ ያለ ነው። ይሄ ሚሞሪ አድሬስ አለን። እዛ ሚሞሪ ውስጥ እያንዳንዱ ቦታ ሚሞሪ አድሬስ አለው። ስለዚህ 0 1 2 3 4 እያለ ሄደ። ከዛ እዚህ ጋር አሁን ያለን 0 1 2 3 ነው ያለን፣ 3 ነው ያለን። እዚህ ጋር አሁን ኤስኒት ሚለዋለን። እዚህ ጋር ዴድ ማውዝ አለን። እዚህ ጋር መታገስ አለን። እዚህ ጋር ደግሞ አበባ አለን። አሁን ዴድ ማውዝን ሪሙቭ አድርገን ሌላ ሰው መክተት ከፈለግን እንደዚህ ነው የምናደርገው። በቀላሉ አዲስ ላይ ላይ ትሄዱና ግሩፕ ሊስት ላላችሁ ከዛ ዳት አድርጋችሁ ሪሙቭ ትሉታላችሁ። ሪሙቭ ዴድ ማውዝ ያለው አንደኛው ኢንዴክስ ፖይንት ላይ ነው። ስለዚህ ዋን ትሉትና ትዘጋላችሁ። አሁን ኮምፓይል አድርጋችሁ ራን ስታደርጉት ዴድ ማውዝ አይኖርም ማለት ነው። ዴድ ማውዝን አጠፋን ሪሙቭ ስላደረግ ነው። አንደኛው ኢንዴክስ ፖይንት ላይ ያለውን አጥፉት ስላልን የአንደኛው ኢንዴክስ ፖይንት ላይ ያለውን አጥፋው ስላልን አንደኛው ኢንዴክስ ፖይንት ደግሞ ዴድ ማውዝ ነው። ስለዚህ አሁን ደግሞ እሱ ላይ ሌላ አስገባልን ማለት ከፈለግን ኢንተር እናደረግና ግሩፕ ሊስት ታረግታላችሁ። ከዛ በኋላ ዛ ዳት ሉና አድ ታረጋላችሁ። ከዛ በኋላ ኢንዴክስ ፖይንት ሰጥታላችሁ። አሁን እኛ ኢንዴክስ ፖይንታችን ያጠፋ ነው አንደኛውን ነው። ስለዚህ አንደኛውን ኢንዴክስ ፖይንት እናደረግና ኮማ አርገን በጌደር እንተካዋለን። እሱን እናስገባዋለን። ኮምፓይል አድርገን ራን ስናደርገው እሱን ያስገባልናል ማለት ነው። በመጀመሪያው ኢንዴክስ ፖይንታችን ላይ ዴድ ማውዝን አውጥተን ጌደርን አስገባ ነው ማለት ነው። እሱን እንደዚህ እያደረግን በቀላሉ ማስገባት እንችላለን። ይህ የሚያሳየን አሬ ሊስት ዳይናሚክ ነው፣ ስታዲክ አይደለም። መቀያየር እንችላለን አሬ ሊስት። አሬን ግን መቀየር አንችልም። ካስገባንለት አስገባንለት ነው። መጀመሪያ በወጣንለት መንገድ ይቀጥላል። አሁን እዚህ ጋር 10 አድርግልኝ ብል ይሄ በኮሜንት አድርጌ ላሳያችሁ። መጀመሪያ እንዳሳያችሁ 10 ኢንዴክስ ፖይንት ፍጠርልኝ ብል 10 ይፈጥራል። ከዛ በኋላ በ10 ውስጥ እየጠራችሁ ምን ብላችሁ ነው የምታስገቡት። ይሄኛው ግን ዳይናሚክ ስለሆነ የምትፈልጉትን መቀየር ትችላላችሁ። እየወጣችሁ ሪሙቭ እያረጋችሁ እንደገና መክተት ትችላላችሁ ምናምን ሁሉንም ነገር ማድረግ ትችላላችሁ። ሌላው ደግሞ እንደዚህም ሪሙቭ ማድረግ ትችላለች። ግሩፕ ሊስት አድርጋችሁ ከዛ ዳት ሪሙቭ አድርጋችሁ ተመሳሳይ ስትሪንግ ኔም ያለው ካለ አሁን ለምሳሌ አበበን ሪሙቭ ማድረግ ከፈለግኩኝ አበበን ተመሳሳይ አድርጌ ጽፈዋለሁኝ። ከዛ በኋላ ኮምፓይል አድርጌ ራንስ አረገው አበበን ያወጣዋል ማለት ነው። ተመሳሳይ ስም ካረጋችሁለትም ሪሙቭ ያደረገዋል። ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ጥያቄ ካላችሁ ኢትዮ ጊክስ ብላግስፖት.com ላይ መጠየቅ ትችላላችሁ። ኮሜንትም ላይ መጠየቅ ትችላላችሁ። ሁለቱም ላይ እንመልሳለን። ኢትዮ ጊክ.com ላይ ደግሞ ኩዊዞች አሉ፣ የተለያዩ ኩዊዞች አሉ። እነሱን ሄዳችሁ መውሰድ ትችላላችሁ። እነሱ ኩዊዞች የጃቫ እውቀታችሁን ያሳድግላችኋል። ጠንከር እንዲል ከፈለጋችሁ የጃቫ እውቀታችሁ እዛ ሄዳችሁ ኢትዮጊክ.com ላይ ገብታችሁ መውሰድ ትችላላችሁ ማለት ነው። ኩዊዞቹን ሰብስክራይብ ማድረግ እንዳረሱ ከዚህ በኋላ የሚመጡ ቱቶሪያሎች እንዲደርሳችሁ። ቪዲዮ ከተመቻችሁ ላይክ አድርጉት፣ ካልተመቻችሁ ዲስላይክ አድርጉት። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለኝ። ቴንክ ዩ ቻው።